እንደው ሄሰ የተጎድቷል አይ ሲወድቅማ ሰው ደግፎታል ነው የሚባለው እንዳወዳደቁማ መሬት አግኝቶት ቢሆን ኖሮ ኤኔ ስትንፋሱም ለማግኘት ከባድ ነበር ምን ነው አግኝቶት በነበረ አንተ እንደዛ አይነት ጨካኝ ነበርክ እንዴ እንዴ ሰው ይሙት ይባላል ስማ እንዳልክ ምን እንደሚገርመኝ ታውቃለህ የእግዚአብሔር ቸርነትና ትዕግስት እሱ እንደ ሰው ቢሆን ኖሮ እግር በእግር እየተከታተለ ልቅጣችሁ ብለን ኖሮ አንድ ሰው ምድር ላይ አይገኝም ነበር ሊሊ ደግሞ እኔ ስጋ ለባሽ ነኝ እግዚአብሔር እኔን የፈጠረ ነው እንዴት ያለ ማነጻጸር ነው አይ እኛ ከእግዚአብሔር ባህሪ ተካፋይ ነን ፍቅርን ቸርነትን እርራይልን ለሰዎች ማድረግ አለብን ዓለም እኮ ቀጣም ባሯ የጠፋው ይህ የእግዚአብሔር ስጦታ ከውስጣችን ጠፍቶ ሆኖ ወገኖቼ እኔም ብለ ሰው የመቼ ነው ምናየው ዶክተሮቹ ጉብኝት ያደረጉ ነው ሲጨርሱ ማየት ይፈቀዳል ለአንድ ሰዓት ብቻ እንትን ነው ግር ብሎ መግባት አይቻለም ነርሶቹ ተራ በተራ ያሉ ነበር ታዲያ አንተ አትገባማ ለምን ብቻህን ግር ግር ኮነ ባሻ ደሞ እንዴ በእንዴ አይነት ነገር ይከለዳል እንዴ የምን ቀልድ ነው ቤተከራይበት ብሎ የሰጠኝን ብር ለብክራይ እንዳለ ከፈልኩት የቀረኝን ብሮች ደሞ ብርድ ልብስ አንሶላ ከዛውበት የቀሩት ቅራቅንቦች ደግሞ የራሴ ቃዎች ናቸው መኖሪያችን ይዘና ለማምላክ ነው አትስኪ እሱን ብናቅ ኖሮማ እዚህ ጦስ ውስጥ አንገባም ነበር እሱማ ሁሉም ሳያውቀዋል ችግር የሆነብን እኮ የአፋችን ቃል ከፈጣሪ ጋር ስለማይስማማ ነው ስለዚህ ያመንኩት እግዚአብሔርን ሳይሆን እሱን ነበር ሰው ደግሞ ሸክላ ነው ተሰባሪ ነው የኛ ኃጢአትማ ታጥቦ አይጠራም በእናትሽ ኃጢአት የሚጠራው በውሃ ቢሆን ኖሮ በዶላር ይሆን ነበር ግብይቱ ግን ኃጢአት የሚጠራው በክርስቶስ ደም ብቻ ነው እውነት ነው ኧረ ግን ይሄ ሰው ያንድ ነገር እንዳይሆን በእናትሽ ቢያንስ የበደለውን ክሶ እንኳን ከአምላኩ ተታርቆ ቢሞት ይሻለዋል እሱስ እሱ ነው እኛም እኮ አለን በኃጢአት የተጨማለቅን እንደ በእውነቱ ምን ይገጥመን ይሆን እሱም ፈጣሪ ብቻ ነው የሚያውቀው ፍቅር የለን በፈጣሪ ፊት ራሳችንን ስለ በደላችን አንናገር በእውነቱ እንዴት ይታረቀን ታዲያ የእኛ ልብ ሲሸነፍለት ነው አመን ብዬ ያወራል ግን አይመስለኝም በኦክስጅን እኮ ነው ያለው እርሱ አዩት እንዴ የወደቀ ጊዜ ሰው ነግሮን እኮ እኛንን ከዚያ ያመጣ እኔ የምለው ቤተሰቦቹ ግን ሰምተዋል? አለው እንደ ቤተሰብ መቼም በርካታ ልጆች አሉት ሲባል ሰምቻለሁ ከህጋዊ ሚስቱ ይወለዳቸው በየቦታው ካስቀመጣቸው ይወለዳቸው እሱን እንጃ ባሻ አንድ ጊዜ ለብቻ ላናግራ ምን ነው ሰንይ በሰላም ነው ይኸውልህ በአደባባይ ለምን ተጣላ እንዳትል ካንተ ብሶ ደግሞ ሚስቶቹ ብዙ ናቸው ከውጭ ወለደ ትላለህ እንዴ ጥፋት ነው እንዴ የሰማሁትን ማውራቴ ማውራቱ አይደለም አንተ ግን ማውራትህ አያምርብህ ለምን ለኔ የተገደበ የወሬ አይነት አለ እንዴ? በደንብ ነው አመድ በዱቄት አሉ። ወይኩን ማን ነው አንቺ አመዳም? አረ እኔ አልወጣኝም በህግ አምላክ ስማ ዱቄት አደባባይ ወጡ አሉ። አመድ በነፋስ ሲወሰድ አይቶ ሳቃሉ። እሱ እንደማይወሰድ ወይ ምንድን ነው አንቺ ግራግራውን የምታወሪው? ቀኛ ወርቼ የሚሰማይ ባጣ ነው። መቼም እንደማንም ብለ ይዝችን የትርንጎ ስም ሳጠራው ላታድርም አይደል ምን ያለበት ምን አይችልም አሉ አሁን እንደው ስሞት እንደው በሞት አሁን የዛችን ሴት ስም ምን ያንሰቻለሁ የዘፈን ዳርዳሩ እስክስታ ነው አለ ተስፋ ተበጀ ስማ አንተ በሽተኛ ልትጠይቅ ነው እንጂ የመጣ ብዙ ሚስትና ልጆች እንዳሉት አንድ ራሱን ከሚገዛ ትልቅ ሰው ይሄ አይጠበቅ ልታወራ አይደለም የመጣው እሺ እታረማለሁ መቼም ትልቅ ሰው ሲናገር መስማት ጥሩ ነው ማ እሱ ነው ሰው የሚሰማው ይሄው ሰው አልሰማም ብሎ እኮ እግዚአብሔር በሚገባው ቋንቋ ያነጋገረው ነው በእውነት ከዚህ ስራው ተመልሶ የማይሻሻል ከሆነ እውነት ላይ ቤት ሲኦል ቪአይፒ ዞን ነው የሚጠብቀው ኦ አይ አይሆንም መቼም ሰው በዚህ ካልተማረ ሰው አይሆንም ማ ይሄ ትምህርት ቤት ራሱ ተበጥብጦ ቢሰጠው አይገባውም አይምሰልህ የሰው ልጅ ከትምህርት ሀብሎ ከመከራ ዋይ ብሎ ይማራል እውነት ነው ይሄ ለፍለት እንጂ ቢማር ነው የሚሻለው እኔ እኮ ያልገባኝ የማይናገር የማይጋገር ሰውዬ ውስጥ ገብተን ምን ነው ምን ተሳልመን ነው የምንወጣው ሎሬና ለታይታ ሳይሆን የታመመን እግዚአብሔር ይማርህ ማለት ለራስ ነው እውነት ብለሻል ፈጣሪ ስራብ አብልታችሁኛል ስትማጠጥታችሁኛል ስታመም ጠይቃችሁኛል ብሎ እኮ የሚጠይቀው በኋላ ይሄን ነው እንዴ ተገላቢጦሽ ማንቢ አንቺም ሽብር ለቀቀበሽ የሆስፒታሉ ስክትትል ይሁን ለመታረስ ቤተሰቦቼ ጋር ሊሄድ ነው ይሄ ሰውዬማ ይድናታል እንዴ እንጸልያለና የኛ ጸሎት ሊሰማ ማለት ነው እግዚአብሔር እኮ አምላክ ነው እንዴ በቀላሉማ ይሸውደው አየሽ አምላክ መሆኑ መለያው ይቅር ማለት ነው እኛም ከተጸጸተን ፈጣሪ ይቅር ይለናል አንተ
አረ ወንድም እግዚአብሔር ይማርህ እግዚአብሔር ይማርህ እኔ ሌላ ምን እናለው በእውነት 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 ይሄ መቼም አሁን በአይነ ስጋ እንደዚህ እንዳየኸኝ በእዝነ ልቦና አስተውለህ ምታየኝ ከሆነ ከፊት ለፊትህ ቆም ያለሁት ባሻ ይሁን ዮንድሮሰን ባላለሁ ያው መቼም ያረከውን የፈጸምከውን መልሼ መዘርዘር አይጠበቅብኝም ለምን ቢባል ታውቃለህ ምን ምን እንዳረካት ታውቃታለህ ግልጽማ ግልጽ ነው ምንም የተሸፈነ ወይም ግራም ያጋባ ነገር የለም እንግዲህ በዚህ መሰረታዊ ሐሳብ ከተስማማን እኔ በበኩሌ ክፉን አረገብህ ደግ መልስለት በሚለው አምላካዊ ቃል መሰረት ሁሉን ትቸና ለምን እንደተውኩልህ ታውቃለህ አታውቅም እንኳን እንዴ ታመህ በጊዜው እጅ ተይዘህ ይቅርና ቆመህም ቢሆን አንተ ደህና ነገር የሚገባ ሰው አይደለም ግን አስረዳሃለሁ በእውነት ከልቤ ይቅር ያልኩህ እኔ በአምላኬ ከብዙ ኃጢአትና በደሌ ይቅር ስለተባልኩ እውነት ነው አባታችን ሆይ ስንል እንኳን አቤቱ ይቅር በለን እንልለ እንዴ እኛም የበደልን ይቅር እንደምንል በእውነት ግን ልንገርህ አይደለም ከቀደመው በደልህ የበለጠ የኋለኛው በደልህ ግን በጣም አሳዛኝና ከባድ ነበር ምክንያቱም ለእርቅ ገፍተን ስንመጣ አንተ ጥርስህን አሳይተህ አሰበተህ ልታርደን ነበር ግን ፈጣሪ አላ ፈጣሪ ቀደመልን ፈጣሪ ባይኖርማ ለዘላለም የማንንም ወርቡላ መጫወቻ አንሆን ነበር በጀም ፈጣሪ ደግ ነው በእውነት ደግ ነው እንዴ ስለ ግን እንኳን እንዲሆንክ እንዴ እንኳን ደረሰብህ እያልኩ አይደለም እኔ ካንተ እንዴ መሆን ምን ተቀማለሁ የፈጣሪን ደግነት ያገናዘብ በጣም እየገረመኝ ነው እውነት ነው የፈጣሪ ስራማ ይገርማል አንተ ሰውዬ አያ ተቸግረህ በክፉ ቀን የደረስንልህ እኛ ጠላት አርገህ ስታሳድደን የነበርነው ሰዎች ነን መቼም ፈጣሪ ረድቶ ከበሽታ ተሽሎ አገግመ ስትነሳ በችግርህ ጊዜ እኛ ካጠገብህ እንደነበርን ስታውቅ ምን ልትን እንደምትችል ሳስብ ይገርመኛል ይሆን እኛም ፈጣሪ በሕይወት አቆይቶን የዚያኔ ከተገናኘን ማለት ነው ይሄ ሰው ሕመም ያስደስታል ብላችሁ ነው በእውነት በአንተ እንዲህ መሆን የሚደሰተው ከኋላ ሆኖ ለነገርና ለከታት ሲወሰውስህ የነበረው ጠላት ዲያብሎስ ብቻ ነው። የኔ ምኞት ምን እንደሆነ ታውቃለህ? አንተ ድነህ ልክ እንደ ዘኪዮስ ተጸጽተህ የበደልኩት ቢኖር በአራት እጥፍ እከሳለሁ ብለህ ስትቆም በቃ ይሄ ለኔ ትልቅ ሽልማት ነው። አራጣው ነው ተጸጽቶ በድያቸዋለሁ ይቅር በሉኝ የሚለው ሲያምራችሁ ይቅር ተስፋ አደርጋለሁ። መቼም የፈለገውን ያህል እንደ ተራራ የገዘፈ ክፋት ቢኖረን እንጠፈጣፊና ሽራፊ ርኅራሄ ውስጥ ይኖራል ብዬ እገምታለሁ። ፈጣሪ ሆይ እለምንሃለሁ ይችን ጥቂት ርኅራሄ ውስጥ ያለችው አብዝተ ጥቂቷ እርሾ ሊጥን እንደምታቦካ እንደዚያ ክፋቱን አስወግደ በዚያች በቀረችው ርኅራሄ መልካም ሆኖ እንድታሳየኝ እለምንሃለሁ። ሞቶም ተንኮል ነው የሚያስበው። አትሙት ወንድሜ አትሙት። የምድሩ ተበላሽቶብህ በክፋት የሰበሰብከው ሳተበላው የሰማዩ ተበላሽቶብህ አትሂድ ወንድምዬ አትሂድ። በእውነት የበደልከውን ክሰህ ያጠፋኸውን መልሰህ ህይወት ተስተካክሎ መቼም አይቀርምና የዚያ ጊዜ ቢሆን ችግር የለው። ለማንኛውም እግዚአብሔር ይማርህ አይዞ። ግን ታውቃለህ እግዚአብሔር የደጎች ብቻ የጻድቆች ብቻ ሳይሆን በእውነት የኃጢአተኞችም አምላክ ነው። አየህ ህይወትህ እንዲበላሽ አልፈልግም። ደግሞ የምድሩ አላፊ ነው። ዋናው የሰማይ ህይወት እንዲስተካከልልህ እጸልያለሁ። እግዚአብሔር ይርዳህ። እሺ እንዴት ነው? አይናገር አይጋገር እንዴ? አይናገርም አይሰማም? እሺ አይናገርም አይጋገርም ብሎ ንግግር ምን ማለት ነው? ታራትና ምሳሌ ወይም አባባል ጥልቅ ብዬ እስኪ አደብህን ግዛ። አንተን የጠየቀ ሰው የለም የጠየቁት የገዛ ባሌ ነው። ነገሩ ግልጽ ነው ግን ከተገለጠል ዝም በላ የኔ ወረኛ። እኔ ምለው እንዳለችኝ ወረኛ ነኝ እንዴ? በጣም እንጂ በጣም ከባድ ወረኛ ነህ እኮ። የምርህን ነው? በእውነት ይገርማል። አላውቅም ነበር እኮ አንተ። ቅሌት እኮ ለራስ አይታወቅ። ቅሌታም ነኝ እንደሱ እንዳትል አለልህም ጎሽ
አክባሪ ይስጥልኝ ወይ ሰናይ እንደዚህ ተባል ምን ነው ተሰማት ለማ በነበር እኔ ነበር የምልህን ማቅ ከዚህም በላይ ይገርማል እጅና እግርህን ስንክል አርጎ ፊት ለፊት እንደዚህ ቁጭ ብለን ገጥ ለገጥ ማውራት ብንችል ጥሩ ነበር ምን አጋለው ጠቅላላውን ተይዛል አይ ተላሊት እኔ እኮ ሞኝ ነኝ እንደው እጅና እግርህ እንኳን ስንክል ቢል እንኳን አንተ ክፉ ነህ እናቴ አውሬ ነህ ተደግፈ ትመጣለህ ለክፋት ምንጭ አትጠራጠሪ ይሄ ጉደኛ ሰው ነው ያደርጓል አቤት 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 የሰው ልጅ እኮ ጥጋቡ እንደው ቆሞ ልብስ ለብሶ ሲሄድ እኮ የማይያዝ እንደዚህ ወድቆ ማይታይ እንደው ማይታመም ማይሞት እኮ ነው የሚመስለው አይ አንተስ ቸኮለብህ እናቴ ሰውማ ይሄን ቢያስብ ኖሮ ዓለም ጤነኛ ቢሆንሽ ነበር እንደው እኮ ይገርማል አሁን ያ ላይ ለገራዥ ያስቸገረ ያንበሳ ነኝ ያለ ሰው ይመስለው አቤት ወድ አቤት የኛ ነገር እንደው ሰው ማለት እኮ እንደው እንትፍ ተብላ ባንድ ጊዜ የሚደርቅ ምራቅ ማለት እኮ ያለ ፈጣሪ ድጋ ረብናቲ ማራ እንዳንተስ እንደው ክፉ ክፉ ቢፈጥንባቸው ጥሩ ነበር ማን ይሄን ያስባል አንዱ አንዱን ገሎ ሮጦ ለማምለጥ ብቻ ነው የሚያስበው እንደሚታመም እንደሚሞት ማንንም እኮ ያስበው እንኳንም አምላካችን እግዚአብሔር ሆነ እንኳን አንተ ሆንክናቲ ተመስገን እንዴት ወይ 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 ጽድቅና ኮነኔ በቴል በመብራታይ በገቢዎች የሚከፈል ቢሆን ኑሮ አቤት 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 አልቀን እኮ ነበር ፈጣሪ እንኳን እናት ዓለም ክፍያው ዋጋው ሁሉም ነገር ያለ ነገር ባንተ እጅ ሆነ እንኳን አንተ ሆንክ ዳኛች አበቃ ጽድቅና ኩነኔ በእግዚአብሔር ባይዳይ ኖሮማ ይሄኔ ዓለም ህዝብ ቁጥር 1560 ሆኗል አይ ቁጣ አንተ ይሁን በልናቲ ፈጣሪ ጨርሶ ይማር እኔ ላንተ ብቻ አይደለም ነገ እኔና ቤተሰቦቼ እናቲ ምን እንደሚገጥመን ምን ላይ እንደምንወድቃን አውቅ ይቅር በለ ይሁን በነገራችን ላይ እኔ ያረከውን ጥፋት ሁሉ ይቅር ብየላለሁ በቃ አይዞናት እንግዲህ ተይዛል ምን ይደረጋል እኔ ልግባ የለ ሊሊ ተይ ሽማግሌዎቹ ይቅደሙ አረ ግድ የለም ትቅደምሷ ያለ ወቁ ያለ አገባቡ የሷ ልጅ ነች ትደርሳለች እናንተ ቀደሙ ያው የሚሞት ሽማግሌና የሚያድግ ህፃን አይጥላህ ይባላል እምትሞቱ ሽማግሌው ስለሆናችሁ እኮ ነው ያስቀደምናችሁ አይ ባሻ በሱማ አንተ ገብተህ ቀድሞ ወጣህኮ አሃ እኔ ሞት ሽማግሌ ነኝ ማለት ነው የማይሞት ሽማግሌ ያለ እንዴ ታዲያ ሞልቶ በደንብ ነው ወይ ባሻ ደሙ ምን አመጣ የማይሞት ሰው አለ እንዴ አለ ተጽፏል አሁን ይሄን ትንታኔ ብሰጥ በትንታ ትሞታለህ ጊዜው ሲጃ አረጋግጬ መጽሐፉን ገልጬ አስተምራለሁ ጭራሽ ተጽፏል ያልተጻፈ ምን አለ አንባቢው አላስተውላል እንጂ እኔ ምለው ግን እኔ እንደው ቅርታ አድርጉልኝና አይጋገር አይነጋገር አይጋገር ዝም ብለን ገብተን እየወጣን እኮ ነው ያለነው ምን በሉ እናንተም እንግዲህ ይግቡና ምትሆነቱ ነው እግዚአብሔር ማሮትልን ነው ስለማይሰማን አይደለም ዴ እንኳን እዚህ ሆስፒታል ተገኝተን ይቅርና ደቡብ ኮሪያ ሆነን እግዚአብሔር ይማረህ ብንለው ይሰማናል ይሄን የሚሰማው ታማሚው እኮ አይደለም ፈውስ የሚሰጠው ራሱ ባለቤቱን እንዴ አይሰማም አይለማማላልከንም እንዴ እንዴት ብሎ ነው የሚሰማን አትሰሚም እንዴ አንቺ በሽተኛው እኮ አይደለም የሚሰማው ማህሪው እግዚአብሔር ነው አልኩኩ እ እግዚአብሔር ይማርህ አዎ ይኸውልሽ ጸልየሽለት እኮ ነው ጸልየሽ እግዚአብሔር ይማርህ ስትይው በሽተኛው ሰምቶ አሜን ካለ ጥሩ ነው ካልሰማና አሜን ካላለም ነገሩ በእግዚአብሔር ዙፋን ፊት ደርሶ እግዚአብሔር ሲሰማው ነገሩ ይፈጸማል ማለት ነው። ዋናው እኮ ልብ ነው። ለዚህ ነው ታመም ያልጠየቃችሁኝም የሚለው። ሊሊ ያወቅሽ ለምን ታደነቁሪኛለሽ? በጸሎት የሚሻለው ከሆነ እንጸልያ። አንተ ጸሎት እኮ የቸገረህን የምትቀበልበት ጊፍት ካርድ አይደለም። ከፈጣሪ የምትታረቅበት ይቅር በለይ ብለህ የምትጸልይበት ነገር ነው። ምን ያወራል ይሄ? ደግሞ እንዲህ ያለው መልካም ጸሎት ለመጸለይ መጀመሪያ መልካም ልብ ያስፈልጋል። ዴ እንደሱ ከሆነ እኛ ብዙ አይደለም። ማናንተን ብቁ አደረገ? ብቁ ስላልሆንክ እኮ ነው ፈጣሪ እራሱ የሰውን ስጋ ለብሶ የመጣልህ። እና ብቁ ካልሆንክበት ብቁ ወደምትሆንበት ሊያሸጋግርህ በመስቀል የተሰቀለው። ምን ያወራል ይሄ? ባሻ እኮ ነገር ዓለሙን ትደበላልቀዋለ እንጂ ቁም ነገር ታወራል። አይ አንተ እስኪ ተወኝ። የሚወራማ ሞልቷል። አሁን የጠፋው የተገባረ ሰው ሆኖ መገኘት ነው። አይ የሰው እኔ ክንብል ልበልልህ አቤት የሰው ልጅ ወይ
ለስራ ማስከጃ ገንዘብ ሰጥቶኝ አራጣ አምኗችሁ አንተማ ምን 50 ሺህ ብር መጅረት አርጋ ሰጠህናል አላምናችሁም 50 ሺህ ብር እንዴ ለስራ ማስከጃ ይሆናችኋል ብሎ እኮ ሰጥቶናል ደሞ የፕሮጀክት ፕሮፖዛሉ ለናቀርብ ስንሄድ እኮ ነው ወድቆ ያገኘነው እንዴት እጁ ተፈታ አልተንቀጠቀጠም ሲሰጣችሁ ሁለት ያላሰበ መጅረት አርጎ ሲሰጣ በነገራችን ላይ አልዘረዘር ነው ያው የድርጅታችን ሰብሳቢ ባሻ በመሆኑ ከስር ሲወጣ እናደርጓለን ብለን አይ በቃ ችግር የለም እኔ እኮ እንደው ትንሽ ላል ተረጋጋው ነው እንጂ ሐሳቡን ወድጄዋለሁ እኮ ለአንተ ግን ምን ስራል መሰለኝም ለአንተ ሆኖ ለኔ የማይሆነው ለምንድን ነው ንገረኝ እስኪ ያው ስራው ደግሞ ከብዙ ሰው ያገናኛል ሰናይት አይከፋት ከሰው ተገናኘ ስራ ሰራ ብላ ነው ሰናይት የሚከፋት አታውቃትም ሰናይት ሰው ወዳዷን ሴትዮ ጭራሽ እንደው ጭራቅ ታረጋት እንዴ ዴ አልገባም ባሻ ረጋ ብላ አድበጠኝ አብዛኛውን ስራ የሚሰራው በሴቶች ነው ብዬ እኮ ነው ዴ ታው እንጂ በሴቶች ስትል በምን አይነት ሴቶች ወጣት ልጅ አገረዶች በቃ ቶ ቶ ለዚህ እኮ ነው አይሆንም ያልኩት በቃ ቶ ግድ የለም ይኸውልህ አቤል ለረፍት ወደ እናቱ አዲስ አበባ መሄዱ አይቀርም የዚያኔ አየር ለውጭ ብለን ወደዚያ እንልካታለን እንዴ በክረምት ሰው ከአዲስ አበባ ወደ አዳማ ሲመጣ እንዴት ከአዳማ ወደ አዲስ አበባ ትሄዳለች ምን አንተ ነህ ከዚህ ስራ ለማፈናቀል በጣም ቋመጥክ ገንዘብ መጥፎ ነው አሁን እኮ ይዘርዘር ብሎ በመከራ ነው ያስቆየሁት ለምንድን ነው እኔ ሳልመጣ ይዘርዘር ያለው ያው ገንዘብ መውደድ ነው በማስም ነው የተጻፈው ካሽ ነው የሚለው ማጋን ያለው እኔ ጋን ያለው ካሽ ተብሎ ነው የተጻፈው በቃ ግድ የለም እኔ ጋር ይቀመጣል በኋላ ተሰጠኛል ያዘው እንዴ ሂሳብ ሹሙ ያለው ሂሳብ ሹሙ እኮ ሂሳብ ይቀነሳል ይደምራል እንጂ ገንዘብ እኮ አይዘም ኋላ ማልይዝ ነው እሱ በድርና በቁብ በመናምን ነው በእንዲህ ያለው ትልቁ ኩባንያ ግን ዋናው ስራ አስፈጻሚ ነው የገንዘቡን ምንም ይቆጣጠር የሚይዘው እንዴ ዋናው ስራው ሌላ አይደለም እንዴ አየህ የዋናው ስራ አስፈጻሚ ዋናው ትኩረት ገንዘብ ላይ መሆኑ ኩባንያውን ከኪሳራ ይታደገዋል አይዞ ከዳን ከንሸል መሃለን አልሆነም መታሰቢያ እናደርግልሃለን ምን ዋጋለው? እንዴት ዋጋለው? አሁን ይሄ ምን ይሉታል? እንዴት አሳይተ ተነሳላል? ይሄ በእውነት ትክክል የሆነ ስራ አይደለም የፈጸምክብን ማለት ያው ፈጣሪም እንደው ቸርነቱ ምሕረቱ ነው አይደለም ለኛ ሲ እንዴ ቶሎ አንተም አገግም ይሻለ እኛም ስራችንን እንስራ አባሻ ምንድነው? ያዘኝ ያዘኝ ወንድም እግዚአብሔር ይሁንህ ፋሳ ምን ይባሻልኝ አሁን የስኖ የሚጠፋኝ ስማ ኢንተርናሽናል ላንጉጅ እንግሊዝ ሞዴሉን ሁሉ ግራ አጋባዋለሁ yes model coming sit down stand up go dear አመጣው ደሞት እንዴ ባሻ በቀበቶ ይለጥለጡልን ልክ ነው እኔ በበኩሌ ተስማምቻለሁ የናንተ ወገን እንደሆንኩ ወቁልኝ እንጂ መቼም ወሬዋን ትችሏታላችሁ አይደል የህዝብ ሰዓት ማን ነኝ እኔ ወንድም አቆላብጦ በመጥራት ምንም ይገኝ ተርፍ የለም ይሁን ለመብላት ላብ ይጠይቃል መስራት አለቀላቀውና ያጠጭ ሰከራም አብረውናቸው የሚያሳዝነው የኛ ሰው ሌባ የሚለው ከሌባው ጎን ቆሞ ንጹህን እኮ ነው አንተ እኮ አካለ እንጂ ይሁን ልብ ያለው ጠጅ ቤት ነው እኔ የምለው ባሻ እኛን ጠይቅምን ልክም መፍጠር አለብን በዋዛማ ለነው አይገባ ይሁንላችሁ አሁን ከሷን ዝም ካለው ይው አሁን በወረዳ ከዚያ በዞን ከዚያ በክልል ከዚያ በፌደራል አርጋ ስሞታን ከፈት አድርጋለች ስለዚህ በእንቁላሉ ብንቀጣጥ እንዴት አንተ ይቺ ልጅ ዛሬ ከሰዓት ከመሆኑ በፊት ይው ቀጥር ሳል ጠልፈ ገጠር ትገባለ ቀኔው ቀርቶ በቀጥታው በተሳካል ይማራ እስከ መቼ ንጹህ አንደ ክርስቶስ ይሰቀላል ያንዱ ንጹህ የክርስቶስ የሱ የባለቤቱ አይበቃም እንዴ ታዲያ ከነዚህ ምግብ ቤቶችኛ ምንድነው የምንጠቀመው አፍሪ